የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአዲስ ዓመት መልካም ምኞት መልእክታቸውን አስተላለፉ። አዲስ ዓመት በኢትዮጵያውያን መንፈስ የለውጥ መገለጫ እንደመሆኑ ከፀሐይ ብርሃንና ከምንወዳት ኢትዮጵያ በቀለማት ያሸበረቀ መልክዓ ምድር ጋር ይመጣል ብለዋል። በአዲስ ዓመት መልእክታቸው ይህም አዲስ ዓመት በአዲስ መንፈስ ከፍ የምትሉበት እንዲሁም በወንድማማችነትና በአንድነት የምትደምቁበት እንዲሆን ልባዊ ምኞቴ ነው ብለዋል። ባለፈው ዓመት ከታላቁ ህዳሴ ግድብ ግንባታ አሰራርና ሙሌት ጋር የተያያዙ ጉዳዮችን የሀገራችንን ሉዓላዊነት ለማስጠበቅ ያለንን አንድነትና ቁርጠኝነት በሚያንጸባርቅ መልኩ አከናውነናል ያሉት ምክትል ጠቅላይ ሚኒስትሩ በሚቀጥሉት ዓመታትም የበለጠ አስደናቂ ውጤቶችን እንድናስመዘግብ ይህንን ታላቅ ሀገራዊ ፕሮጀክት መደገፋችሁን አጠናክራችሁ እንድትቀጥሉ አሳስባለሁ ብለዋል። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ አስቀድሜ ይህንን የ2014 አዲስ ዓመት የእንኳን አደረሳችሁ ሰላምታና የመልካም ምኞት መግለጫ መልእክቴን በራሴና በውጭ ጉዳይ ሚኒስቴር ስም ሳስተላልፍ ከፍ ያለ ክብርና ታላቅ ደስታ ይሰማኛል። አዲስ ዓመት በኢትዮጵያውያን መንፈስ የለውጥ መገለጫ እንደመሆኑ ከፀሐይ ብርሃንና ከምንወዳት ኢትዮጵያ በቀለማት ያሸበረቀ መልክዓ ምድር ጋር ይመጣል። ይህም አዲስ ዓመት በአዲስ መንፈስ ከፍ የምትሉበት እንዲሁም በወንድማማችነትና በአንድነት የምትደምቁበት እንዲሆንላችሁ ልባዊ ምኞቴን ልገልጽላችሁ እወዳለሁ። ባለፈው ዓመት ከታላቁ ህዳሴ ግድብ ግንባታ አሰራርና ሙሌት ጋር የተያያዙ ጉዳዮችን የሀገራችንን ሉዓላዊነት ለማስጠበቅ ያለንን አንድነትና ቁርጠኝነት በሚያንጸባርቅ መልኩ አከናውነናል። ግድቡን በምንገነባበት ወቅትም በገንዘብም ይሁን በቴክኒክ ድጋፍ ሁላችንም የበኩላችንን በተሻለ ደረጃ ከማበርከት ወደኋላ አላልንም። በዚህ ረገድ ኢትዮጵያውያንና ትውልደ ኢትዮጵያውያን ባደረጉት ርብርብ እጅግ ተደስቻለሁ። በሚቀጥሉት ዓመታትም የበለጠ አስደናቂ ውጤቶችን እንድናስመዘግብ ይህንን ታላቅ ሀገራዊ ፕሮጀክት መደገፋችሁን አጠናክራችሁ እንድትቀጥሉ አሳስባለሁ። ያለፈው ዓመት ኢትዮጵያን የውስጥና የውጭ ተግዳሮቶችን በመቋቋም ጽናታቸውንና መንፈሰ ጠንካራነታቸውን ከፍ አድርገው ያሳዩበት ዓመት ነበር። ከዚህም በላይ ህዝባችንን ከዳር እስከ ዳር ያስደነገጠው የጥቅምት 24ቱ የኢትዮጵያ ጠሉ ከሃዲ ቡድን የምሽት ጥቃት በኢትዮጵያ ታሪክ ውስጥ ጥቁር ምልክትን ጥሎ ያለፈ ክስተት መሆኑን ኢትዮጵያን መቼን ቢሆን አይረሱትም ብለዋል። በዚህ ደርዝ ባጣ ድፍረቱና ጨካኝ ድርጊቱ በሰሜን እዝ የነበሩ በርካታ ጀግና ወታደሮቻችንን አተናቸዋል ያሉት ምክትል ጠቅላይ ሚኒስትሩ ያንን አሰቃቂ ሞት ከወታደሮቻችን አንዳቸውም አይገባቸውም ብለዋል። ይሁንና የሀገራችን ቀንደኛ ጠላት ከሆነ ህወሓት የተቃጡብንን ተግዳሮቶች በሚገባ በመመከትና ከጠላቶቻችን በተቃርኖ የቆመ የተባበረ ህዝባዊ ግንባር በመፍጠር ጀግኖቻችን ለከፈሉት መስዋዕትነት አክብሮትን አሳይተናቸዋል ብለዋል። በወያኔ የተደቀኑብን ፈተናዎች ገና አላለቁም። በአማራ በአፋርና በትግራይ ክልሎች ያሉ ወገኖቻችን ከአሸባሪ ቡድን ቀንበር ነፃ መውጣታቸውንና ተፈናቃዮች ወደ የቀድሞ መኖሪያ ስፍራቸው እንዲሁም የተጎዱ ሰዎችም ወደ መደበኛ ህይወታቸው መመለሳቸውን ማረጋገጥ ይኖርብናል። ይህን ስናደርግ በእርግጠኝነት ቁስሎቻችን ይፈወሳሉ። በአማራና በአፋር ክልሎች የሚገኙ አረጋውያን ሴቶችን እና ህጻናትን ጨምሮ በንጹሐን ዜጎች ላይ በተፈጸመው ግፍና የሰብአዊ ግድያ የተሰማኝን ጥልቅ ሀዘን የገለጽኩ እነዚህን ትርጉም የለሽ ግድያዎች ለአንድና ለመጨረሻ ጊዜ ለማስቆም ሁሉም ሰላም ወዳድ የሆነ ሁሉ እንዲያወግዝ ጥሬን አቀርባለሁ። ጠላቶቻችን እኛን ለውጭ ጥቃት ተጋላጭነት ከመዳረጋቸው ባሻገር በኢኮኖሚያችን ላይም መጠነ ሰፊ ጥቃቶችን ከፍተውብናል። ሆኖም ከድህነት ለመውጣት የምናደርገውን ጥረት እንዳያደናቅፉት በፍጹም መፍቀድ የለብንም። እነርሱ መሰረታዊ የፍጆታና ልዩ ልዩ የመገበያያ እቃዎችን በማከማቸት እንዲሁም የውጭ ምንዛሬ ህጋዊ ባልሆነ መንገዶች በማስተላለፍ የልፋታችንን ፍሬ ሊያሳጡን የሚችሉትን ሁሉ እያደረጉ ይገኛሉ። ይህንን ደባ ይበቃል የምንልበት ጊዜ አሁን ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በኢትዮጵያ ላሉ ወዳጅ ዘመዶች ገንዘብ በምትልኩበት ጊዜ በህጋዊ የገንዘብ መተላለፊያ ተቋማት በመጠቀም ኢትዮጵያን እንድትደግፉ አሳስባለሁ። ከዚህ ጋር በተያያዘ እውነትን ሰንቃችሁ ለሀገራችሁ ኢትዮጵያ በታማኝነትና ሉዓላዊነቷ እንዲከበር በጽናት ከጎናችሁ ለቆማችሁ የኢትዮጵያ ዲያስፖራ አባላትና መላው የኢትዮጵያ ወዳጆች ጥልቅ ምስጋናዬን ለመግለጽ እወዳለሁ።
በመካከለኛው ምስራቅ በርካታ ኢትዮጵያን ስደተኛ ወገኖች የደረሰባቸው ያለውን ችግር እንረዳለን ያሉት ምክትል ጠቅላይ ሚኒስትሩ ለዚህም አስፈላጊውን እገዛ ከማድረግ ባለፈ በሺዎች የሚቆጠሩትንም ወደ ሀገራቸው መመለሳችንን አጠናክረን ቀጥለናል ብለዋል። የኮቪድ ወረርሽኝ ከስደተኞቹ ብዛት ጋር ተዳምሮ እርዳታ ለሚፈልጉ ዜጎቻችን ሁሉ ለመድረስ አቅማችን ቢፈታተነውም በቻልን ሁሉ ልክ እየተንቀሳቀስን ነው ብለዋል። በቀጣይ ሚኒስቴር መስሪያ ቤቱ ከሀገር ውስጥና ከዓለም አቀፍ ባለድርሻ አካላት ጋር በመቀናጀት ችግሮችን ለመቅረፍና ዘላቂ መፍትሄ ለማበጀት እንደሚሰራ ቃል እንገባለን ያሉት በዚህ ወቅትም ሁሉም ኢትዮጵያን የሚያስተላልፉት መልእክት ራስዋን የቻለችና የበለጸገች ኢትዮጵያን ለመፍጠር ልዩነቶችን ወደ ጎን በማድረግ እጅ ለእጅ እንድንያያዝና በአንድነት ጸንተን እንድንቆም ነው ብለዋል። ወድ ኢትዮጵያውያን በርካቶች ተአማኒና ሰላማዊ ምርጫ ለማካሄድ የሚያስችል አቅማችንን ተጠራጥረውት የነበረ ቢሆንም ለሰላም ጥልቅ ፍቅር ላለው ኢትዮጵያዊ ምስጋና ይግባና ስድስተኛው ሀገራዊ ምርጫ ኢትዮጵያውያን ያለምንም ከልካይነት በነጻነት ድምጻቸውን የሰጡበትና አሻራ ያስቀመጡበት መሆኑን አስመስክሯል። የምርጫው ውጤት በአዲሱ ዓመት ወርሃ መስከረም መጨረሻ ልናቋቁመው ላለው አዲስ መንግስት የኢትዮጵያን የማስተማመኛና የማስረገጫ ማህተሞች ናቸው። ይህንንም እውን ለማድረግ ኢትዮጵያውያን ሰላምን፣ ብልጽግናና ህብረትን መርጠዋል። ስለሆነም ሁሉን አቀፍ የፖለቲካ ውይይት በማድረግና ባለፉት 3 ዓመታት የጀመርናቸውን ዘርፈ ብዙ ተሃድሶችን በማፋጠን የብልጽግና ህልማችንን እውን እናደርገዋለን። በዚህ ወቅት ለሁሉም ኢትዮጵያውያን የማስተላልፈው ዋነኛ መልእክት ራሷን የቻለችና የበለጸቀች ኢትዮጵያን ለመፍጠር ልዩነታችንን ሁሉ ወደ ጎን በማድረግ እጅ ለእጅ እንድንያዝና በአንድነት ጸንተን እንድንቆም ነው። የውጭ ጉዳይ ሚኒስቴር ከሀገራችን ተቋማት መካከል አንዱ እንደመሆኑ በአሁኑ ወቅት እየተካሄደ ባለው የለውጥ ሂደት ተጠቃሚ ይሆናል ተብሎ ይጠበቃል። እየተካሄደ ያለው ሪፎርም ለሀገራችን ጠንካራና የበለጸገ የዲፕሎማሲ ስርዓት ለመገንባት እንደሚያስችልም ተስፋ አድርጋለሁ። ከዚህ ጋር በተያያዘ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን በመተባበር ለሀገራቸው እንደ አምባሳደር ሆነው እንዲቆሙ ጥሪ አቀርባለሁ። በመጨረሻም አዲሱ ዓመት ለሁላችሁም የሰላም፣ የጤና፣ የደስታና የብልጽግና ይሆንላችሁ ዘንድ ከልብ እመኛለሁ።